ሰላም የኢትዮአይስቲ ሚዲያ ተከታታዮች ዛሬ ይዤላችሁ የቀረብኩት አፕሶችን የሞባይል አፕሶችን እንዴት አርገን ላፕቶፓችን ላይ መጠቀም እንችላለን። በተለይ ሞባይላችንን መጠቀም በማንችል ሰዓት ላፕቶፕ ላይ አፖቻችንን አክሰስ ማድረግ ከፈለግን እንዴት አክሰስ እናደርጋለን የሚለውን ነው ለማሳየት የምሞክረው ማለት ነው። ለሱም እንዲጠቅመን ያው ብሉስታክን ዳውንሎድ ማድረግ አለባችሁ። ስለዚህ ጎግል ላይ ሄዳችሁ ብሉስታክ ፎርን በመጀመሪያ ዳውንሎድ ታደርጋላችሁ። ከዛ ዳውንሎድ ካደረጋችሁ በኋላ ደግሞ ምን ማድረግ እንችላለን፣ እንዴት አድርገን ፋይሎቻችንን አክሰስ እናደርጋለን የሚለውን ለማሳየት ሞክራለሁ ማለት ነው። በመጀመሪያ www.google.com ታይፕ ካረጋችሁ ሰርች ካረጋችሁ በኋላ ጉግል ሰርች ኢንጂን ላይ you can write ብሉስታክ ፎር ፉል ዳውንሎድ ብላችሁ ታይፕ ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልክ እዚህ ጋር የምታገኟቸውን ሊንኮች በመጠቀም ብሉስታክን ዳውንሎድ ማድረግ ይጠበቅባችኋል ማለት ነው። ስለዚህ ብሉስታክን ዳውንሎድ አድርጋችሁ ከጫናችሁት በኋላ ብሉስታክን በምንከፍት ሰዓት የምናገኘው ይሄን ይመስላል ማለት ነው። ስለዚህ የምትፈልጉትን አፕስ ዳውንሎድ ማድረግ ትችላላችሁ። በተለይ እዚህ ጋር 3 የምታዩዋቸው ሊንኮች አሉ። እነዚህ ብዙ ጊዜ እንጠቀምባቸዋለን። በተጨማሪ እዚህ ጋር ጉግል ፕሌይ ስቶር አለ። ስለዚህ በቀላሉ ሞባይል ላይ ከለመዳችሁ ዳውንሎድ ማድረግ ወይም አፖችን ስቶር ማድረግ ጉግል ፕሌይ ላይ ተጠቅማችሁ ስቶር ማድረግ ትችላላችሁ ማለት ነው። ስለዚህ እኔ ለምሳሌ ሜሴንጀር መጠቀም የምፈልግ ከሆነ ልክ እንደዚህ ጉግል ፕሌይ ስቶርን ከፍታለሁ። ከዛ አይከን ታይፕ ቴሌግራም ብዬ ታይፕ አደርጋለሁ ማለት ነው። ስለዚህ እንደምታዩት አሁን ቴሌግራምን ኢንስቶል አድርጌ መጠቀም እችላለሁ ማለት ነው። ስለዚህ ሌሎችንም ኢንስታግራምም ፌስቡክም ማንኛውም አፕሊኬሽን ልክ ሞባይል ላይ እንደምትጠቀሙት ማለት ነው መጠቀም ትችላላችሁ። እዚህ ጋር አድ በምታደርጓቸው ሰዓት እዚህ ጋር ዲስፕሌይ ይሆናሉ ማለት ነው። ስለዚህ እዚህ ጋር እንደምታዩት እኔ ቲክቶክን አድ አድርጌያለሁ። በምፈልግ ሰዓት ከፍቼ እዚህ ጋር ለራሴን ፐርፐስ ኦር ለሌላም ዓላማ መጠቀም እንችላለን ማለት ነው። በምንፈልገው መልኩ ማንኛውንም አፕሊኬሽን እዚህ ጋር አድ እያደረግን መጠቀም እንችላለን ማለት ነው። በተጨማሪ ሌላው አስፈላጊው ፖይንት ስቶር የምናደርጋቸው ለምሳሌ ቲክቶክም ላይ ዳውንሎድ የምናደርጋቸው ሌሎችም አፕሶች ላይ የምንጠቀማቸውን ዳውንሎድ የምናደርጋቸውን የት እናገኛለን የሚለውን ለማሳየት ሞክራለሁ። ስለዚህ እዚህ ጋር የምታዩት ሞር አፕስ የሚል አለ። እዚህ ውስጥ በመግባት ልክ ሞባይላችሁ ላይ እንዳላችሁ ብሮስ ማድረግ ትችላላችሁ። የራሱ የአንድሮይድ ሴቲንግ አለው፣ ሚዲያ ማናጀር አለው። ስለዚህ እዚህ ጋር አሁን ሚዲያ ማናጀሩን መርጣችሁ ስቶር ያደረጋችኋቸውን ፋይሎች እዚህ ላይ ማግኘት ይቻላል ማለት ነው። ስለዚህ የተለያዩ ዳውንሎድ ያደረግናቸውን ነገሮች እዚህ ሚዲያ ማናጀር ላይ ማግኘት እንችላለን ማለት ነው። የነበረን ቆይታ ይህን ይመስላል። በተቻላችሁ መጠን ብሉስታክን ዳውንሎድ አድርጋችሁ ላፕቶፓችሁ ላይ ፕራክቲስ ለማድረግ ሞክሩ። ለፔጃችን አዲስ የሆናችሁ ተከታታዮች ላይክ ኤንድ ሰብስክራይብ ማድረጋችሁን አትርሱ። ስለነበረን ቆይታ አመሰግናለሁ።